16ኛው የአድዋ ድል በዓል በሰላም አደረሳችሁ። የአድዋ ድል የጥቁሮች ሁሉ ድል ነውና ኩራት ይሰማናል። ጤና ይስጥልኝ። ይህ ከኢትዮ ኖርዌይ ቲቪ የተዘጋጀ የሚቀርብላችሁ ሳምንታዊው የዘገባ ሰዓታችን ነው። አርሴማ መድኑ ነኝ። አበይት ርዕሶችን በማስቀደም ዜናውን አሰማችኋለሁ። መንግስት በኢትዮጵያ ውስጥ ስላለው መረጋጋት የሰጠው መግለጫ ሐሰት ነው ተባለ። በኦሮሞዎች ንቅናቄ የተደናገጠው መንግስት ጽዳት መጀመሩንና ሌሎችንም ይዘናል። መልካም ጊዜ። መንግስት በኢትዮጵያ ውስጥ ስላለው መረጋጋት የሰጠው መግለጫ ሐሰት ነው ተባለ። ስልጣናቸውን በቅርብ በለቀቁት የኖርዌይ የመንግስት ሴክሬታሪ በኩል የተሰጠው ኢትዮጵያ ውስጥ አስተማማኝ ሰላም አለ የሚለው መግለጫ ሐሰት ነው ሲሉ ጥር 12 የተባሉት ለስደተኞች የቆሙ ድርጅት ቃል አቀባይ ካርል ኤልዳር ኤቫንግ ለአፍተን ፖስተን አስታወቁ። በአሁን ወቅት በተከታታይ በፌስቡክ አድራሻ የሚደርሱኝ በኢትዮጵያ መንግስት የጸጥታ ኃይሎች በልጆችና ተማሪዎች ላይ የሚወሰዱ እርምጃዎች አሰቃቂ ናቸው ብለዋል ቃል አቀባዩ። የኖርዌይ መንግስት ሴክሬታሪ የነበሩትንና በቅርብ ስልጣናቸውን የለቀቁትን የዮራን ካልሚርን ከኢትዮጵያ ውጭ ጉዳይ ሚኒስቴር ቴድሮስ አዳኖም ጋር ፈገግ ብለው የተነሱትን ፎቶ ከግድግዳ ላይ ለጥፌዋለሁ። የኖርዌይ መንግስት በድረገጹ ፌብሩዋሪ 9 ዮራን ካልሚር ኢትዮጵያን ከጎበኙ በኋላ ኢትዮጵያ በኢኮኖሚ እድገትም በሰላምም በተረጋጋ ሁኔታ ላይ መገኘቷን አረጋግጠናል ሲሉ ጽፏል። ይሁን እንጂ ዮን ካልሚርም ሆነ ቴድሮስ አዳኖም የሰጡት መግለጫ ውሸት ነው። ኢትዮጵያ ውስጥ የፖለቲካ መረጋጋት ሳይሆን የፖለቲካ ቀውስ ነው ያለው። ከህዳር መጀመሪያ አካባቢ ጀምሮ ተከታታይ ህዝባዊ ተቃውሞች ይካሄዳሉ። መንግስትም በጥይት ሰዎችን በመግደልና በጅምላ በማሰር ተጠምዷል። የኖርዌይ መንግስት ኢትዮጵያ ውስጥ እየተፈጸመ ያለውን የሰብአዊ መብት ጥሰት አልተመለከተም። መንግስት ፍላጎቱ ኢትዮጵያውያን ስደተኞችን ከሀገር ማስወጣት ብቻ ነው። የጥር 12 ማህበር ቃል አቀባይ ካርል ኤልዳር ኤቫንገን ሪፖርቱን በኖርዌይ ታዋቂ ለሆነው አፍተን ፖስተን ጋዜጣ የሰጡት ማርች 3 2016 ነው። የኢትዮ ኖርዌይ ቲቪ እና ሬዲዮ ለኖርዌይ ፍትህ ሚኒስቴር 8 ጥያቄዎችን አቀረበ። ጥያቄዎቹ የተጠየቁት በቅርቡ የኖርዌይ መንግስትና የኢትዮጵያ መንግስት 800 ጥገኝነት ጠያቂ ኢትዮጵያውያንን ከኖርዌይ ወደ ኢትዮጵያ አስገድዶ ለመመለስ በተስማሙበት ስምምነት ዙሪያ ነው። ከጥያቄዎቹ መካከል አምነስቲ ኢንተርናሽናል ኖርዌይ ድርጊቱ የኖርዌይን እሴት ወይም እምነት የሚጻረር ነው ሲል ገልጾታል። ምን አይነት አስተያየት አለዎት? ስምምነቱ በዝርዝር ምን ይላል? ስምምነቱ የትኞቹን ዓለም አቀፍ ህግጋት ላይ መሰረት ያደረገ ነው? ለሚደርስባቸው ችግር ኃላፊነቱ ማን ይወስዳል የሚሉና ሌሎችንም ተጠይቋል። ስምምነቱ በ2012 የተፈረመ እየተሰራበትም ያለ ነው። የስምምነቱ ይዘት ከአባሪው ጋር ይመልከቱ። ኖርዌይ ከ30 ሀገሮች ጋር ተመሳሳይ ስምምነት አላት። ጥገኝነት ማግኘት የሚገባቸው ያገኛሉ የሚሉትንና ሌሎችንም መልሶችን ለስምንቱ ጥያቄዎች የኖርዌይ ፍትህ ሚኒስቴር የኮሚኒኬሽን ከፍተኛ አማካሪ እንድሪያስ ሼሎራንክ አብራርተዋል። ጥያቄዎቹ የቀረቡት ፌብራሪ 27 ሲሆን ከሁለት ቀን በኋላ ማርች 1 2016 መልስ ተሰጥቷል። ኢትዮ ኖርዌይ ቲቪ እና ሬዲዮ በጉዳዩ ዙሪያ ባለሙያዎችንና ሌሎች የሚመለከታቸው ድርጅቶችን ማብራሪያ መጠየቁን ይቀጥላል። በጎንደር ከተማ በሽማግሌ ኮሚቴዎች የተዘጋጀው የወልቃይት ህዝብ የአማራ ብሔርተኝነት ጥያቄ በመግባባት ተጠናቋል። ስብሰባው ላይ ከፍተኛ ቁጥር ያለው የጎንደርና አካባቢው ህዝብ የተገኘ ሲሆን የላንድማርክ ሆቴል የስብሰባ አዳራሽ አልበቃ ብሎ ሰዎች ከውጭ ሆነው ታድመዋል። በስብሰባው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የወልቃይት የማንነት ጥያቄ ኮሚቴዎች እንዲሁም ቁጥሩ የበዛ የወጣት ጎንደርና አካባቢ ተወላጅ ተካፍለዋል። በቅርቡ በጸገዴና ሁመራ በህወሓት አስተባባሪነት ወልቃይት የትግሬ ነው ጥያቄ በሚያነሱ አንዳንድ ጸረ ልማቶች ላይ እርምጃ ይወሰድልን የመሳሰሉት መፎክሮችን ይዘው መውጣታቸው በተለይም ድምፁ ታፍኖ ቁጭ ያለውን የወልቃይት ህዝብ ስሜት አስቆጥቷል። በስብሰባው ላይ የሚከተሉት ውሳኔዎች ተወስነዋል። አንደኛ፣ በአጭር ቀን ውስጥ ሌላ ስብሰባ በትልቅ አዳራሽ እንዲካሄድ፣
ለዚህ መንዲራዳ ህዝቡ እንዲያውቀው ማስተዋቂያዎችን በየቦታው መለጠፍ። ሁለተኛ በተለያዩ የጎንደር በአጠቃላይ የአማራ አከባቢዎች ተመሳሳይ ስብሰባዎችን ለማድረግ እቅድ ተይዟል። ሶስተኛ እንዳስፈላጊነቱ ሰላማዊ ሰልፍ የመጥራት የጎንደር ከተማ ተወላጆችን በኮሚቴውስ ማካተት ዋና ዋናዎቹ ናቸው። አንድ ከዳባት የመጡ መምህር አባት እንዳሉት ከ25 አመት በፊት የወልቃይትና አካባቢው ሁመራን ጨምሮ አስተዳደራቸው ዳባት ነበር ያሉ ሲሆን አያይዘውም የየማንነት ጥያቄ የወልቃይት ብቻ ሳይሆን የዳባትም ነው ብለዋል። በተጨማሪም ኮሚቴው ዳባት መጥቶ እንዲያወያየን ሲሉ ጥያቄያቸውን አቀርቧል። ኮሚቴውም ጥያቄያቸውን ተቀብሏል። ቅርቡ የትግራይ ክልል ፕሬዝዳንት አቶ አባይ ወልዱ የወልቃይት የአማራ አስተባባሪ ኮሚቴ አባላት ላይና እንቅስቃሴን በሚሳተፉ ወገኖች ላይ የማያዳግም ርምጃ እንደሚወስዱ ማስጠንቀቃቸው ይታወሳል። የባዕዴን ጽፈት ቤት ኃላፊ አቶ ዓለም ነመኩንን በጎንደር ከተማ ከንቲባ አማካኝነት ስብሰባው እንዳይካሄድ ጥረት ቢያደርጉም በጎንደር ሽማግሌዎች ቆራጥነትና በጎንደር ወጣቶች የተቀናጀ ቅስቀሳ ስብሰባው ሊካሄድ ይችላል። በኦሮሞ ከተሞች በተነሳው ህዝባዊ ንቅናቄ የተደናገጠው ህወሓት ከረፈደ ጽዳት ጀምሯል። የችግሩ መንስኤ ራሱ ሆኖ ልክ መግባት ሲገባው ለህዝብ ስራ ላይ ነን ለማለት ኦዴድን አመራሮችን ማንሳቱን አሳውቋል። ዳባ ደበሌና ሰለሞን ኩቹ ከስልጣናቸው ከተነሱ በኋላ በደህንነት ቁጥጥር ስር መሆናቸው ተገልጿል። ሁለቱም በመሬት ችብቸባ ላይ ዋነኛ ተዋናዮች የነበሩ ሲሆን ይህንን ሽያጭ እንዲያስፈጽሙ በህወሓት ሰዎች ቀጥተኛ ትዕዛዝ ይሰጣቸው እንደነበር ጠቁመዋል። በተለያዩ የኦሮሞ ከተሞች የተነሳው ህዝባዊ ተቃውሞ እያሸበረው የመጣው ህወሓት ራሱን ከማንጻት ይልቅ ሰይፉን በሌሎች ራስ በወንጀልና በሙስና ባበሰበሳቸው ላይ መሰንዘሩ ከወትሮ ያልተለየና መለስተቶለት የሄደውን ውርስ ሌጋሲ ያስጠበቀ መሆኑ ለብዙዎች ግልጽ ነው ሲል ጎልጉል የተሰኘው ድረገጽ አስታውቋል። ኢትዮጵያ ውስጥ ለተከሰተው ድርቅ ምላሽ ለመስጠት አሜሪካ ያደጋ ባለሙያዎች ላከች። አሜሪካ በ50 አመት ውስጥ ተወዳዳሪ የሌለውንና በኢትዮጵያ ታሪክ ውስጥ ከፍተኛ ቁጥር ያለው ህዝብ ለረሃብ ላጋለጠው ድርቅ ምላሽ ለመስጠት ባለሙያዎችን ልካለች። በደርዘን የሚቆጠሩ የአሜሪካ ዓለም አቀፍ እርዳታ ሰጪ ቡድን የእርዳታ ስርጭቱን ለማስተባበር አዲስ አበባ ገብተዋል። ቡድኑ በጥቂት ቀናት ውስጥ የድርጅቱን የሎጂስቲክ ምግብ ውሃና ንጽህናን ቡድን ይቀላቀላል። የአሜሪካ ዓለም አቀፍ እርዳታ ሰጪ ድርጅት USAID በአመት 65 የሚጠጉ አደጋዎችን ይታደጋል። ባለፈው አመት ኢቦላንና በኔፓል የደረሰውን የመሬት መንቀጥቀጥ አደጋ ታድጓል። USAID አስተባባሪ ጋይሌ ስሚዝ እንዳስታወቁት ቡድኑ የተከሰተውን የሰብአዊ ቀውስና የኢትዮጵያውያን የእድገት ሂደት ይከላከላል። 7.9 ሚሊዮን ኢትዮጵያውያን ምርታማ ሴፍትኔት በሚባለው ፕሮግራም አማካኝነት ከአሜሪካ መንግስት በሚገኝ እርዳታ እየተረዱ ይገኛሉ። እንደተባበሩት መንግስታት ሪፖርት ከሆነ እርዳታ ሰጪዎቹ ገንዘብ ግንቦት ላይ ካለገሱ የገንዘብ እጥረት ማለትም የምግብ እርዳታ እጥረት ማለት ስለሆነ የምግብ እጥረት በከፍተኛ ቁጥር ሊጨምር ይችላል። እንደ USAID ሪፖርት የድርቁ አስከፊ ጉዳት ከፊታችን ነው። የኢትዮጵያ የስፕሪንግ ዝናብ የካቲት ላይ ጀምሯል። ይሁን እንጂ በርካታ ገበሬዎች ዘር የላቸውም። USAID ከ200,000 በላይ ለሆኑ አባወራዎች 4 ሚሊዮን ዶላር የሚጠጋ በቆሎና ስንዴ እያደለ ነው። ሪፖርቱ በካቲ ሚግሮ ለሮይተርስ የቀረበ ነው። ሪፖርቱ የቀረበው ማርች 4 2016 ነው። በመጨረሻም ዜና አረፍት። ኢትዮጵያ ሀገራችን የሰብአዊ መብት ተሟጋች ልጇን አጣች ሲል የኢትዮጵያ ሴቶች መብት ማዕከል መግለጫ ሰጠ። በሰብአዊ መብት ተሟጋችነታቸው ለሰላምና ለዲሞክራሲ መስፈን ታጋይነታቸው የሚታወቁት ዶክተር ማይገነት ሽፈራው ከዚህ ዓለም በሞት ተለዩ። ዶክተር ማይገነት ሽፈራው ስለ ሰላም ያሰበኩ ያስተማሩና የጻፉ ቀንዲል ኢትዮጵያዊ ነበሩ። ድህነትና በሽታ፣ ረሃብና ስደት፣ አምባገነንና ጦርነት እያለ የኢትዮጵያ ሴቶች መብት መከበር፣ የሰብአዊ መብት መረጋገጥ፣ ዲሞክራሲና ሰላምን ማስፈን አይቻልም በሚል እምነታቸው በጽናት ታግለው የታገሉ የዘመናችን ጣይቱ ነበሩ።
የፖለቲካ እስረኞች እንዲፈቱ የመናገር የመጻፍ የመሰብሰብ የመደራጀትና በሰላማዊ መንገድ ተቃውሞን የማሰማት መሰረታዊ መብቶች እውን እንዲሆኑ እንዲሁም ለኢትዮጵያ ሕዝብ ሰብአዊ መብት መከበር ለሀገራችን ሰላም የሀገራችን የፖለቲካ ችግር በዲሞክራሲ በመቻቻልና በሰከነ ውይይት እንዲፈታ ደከመኝ ሰለቸኝ ሳይሉ እድሜያቸውን ሙሉ ታግለው የታገሉ እናት እህትና ወገን ነበሩ። የዶክተር ማይገነሽ ሽፈራው የቀብር ስነ ስርዓት የተፈጸመው ሰኞ ፌብራሪ 29 2016 በዋሽንግተን ነው። ለዚህ ሳምንት ያዘጋጀናቸው እነዚህ ነበሩ። በቀጣይ ሳምንት እስከምንገናኝ መልካም ጊዜ።